እኙህንናት ወይዘሮ ብርዝነሽ ቢረጋን የመታወቂያ አገልግሎት ለማግኘት በጉለሌ ክፍለ ከተማ ወረዳ 3 አስተዳደር ቅጥር ግቢ ነው ያገኘናቸው። የመታወቂያ አገልግሎት ለማግኘት የማይመቸውን ግቢና ደረጃ ወጥተው የሚፈልጉ ጽፈት ቤት ቢደርሱም አገልግሎቱን ግን ማግኘት አልቻሉም። ተቸግረን መተንም ያ አገልግሎቱ ብዙም አይደለም። የመንግስት አገልግሎት ሰጪ ተቋማት ለአገልግሎት ፈላጊው ማህበረሰብ ምቹ በሆነ ቦታ አገልግሎት መስጠት ቢጠበቅባቸውም በዚህ ወረዳ ግን የተመለከትነው አካል ጉዳተኞችን ጨምሮ ተገልጋዮች በተጨናነቀ ቦታ ለአገልግሎት ሲቸገሩ ነው። ምቹ አይደለም። በጣም ወጣ ገባ ነው፣ ኮረኮንች ነው፣ በጣም አስቸጋሪ ነው። ግቢው እንትን አይደለም፣ ለጥ ያለ አይደለም። ያው እንደምታየው ነው። ሰውን እየረዳን ወደ ላይ እንወጣለን ማለት ነው። የወረዳው ሲቪል ምዝገባና የነዋሪነት አገልግሎት ጽህፈት ቤት የስራ ቦታው ምቹ ካለመሆን ባለፈ በወረፋ ምክንያት የሚፈልጉትን አገልግሎት በፍጥነት እያገኙ ባለመሆናቸው በተደጋጋሚ እንደሚመላለሱም ነው ተገልጋዮች የተናገሩት። የልደት ካርድ ሲወጣ በፊት ቶሎ ይሰጣል፣ ዛሬ መጥቼ ከጨረሱ ቶሎ ነው የሚሰጠው። አሁን ግን ልክ እንትን ስትላቸው ይጀምራሉ አይሰጡም። ብጣሽ ወረቀት ላይ ስልክ ቁጥር ከላይ ይጽፉና እንደውላለን። መች ትምህርት ቤት ምዝገባ ሲያልቅ ነው የሚደውሉልኝ። እኔ ለራሴ ጉዳይ የምፈልገው ነገር ጊዜው ካበቃ በኋላ እናንተ ስትሰጡኝ ይህን ጉዳይ ላስጨርስ ብል ጊዜው አልቋል ብባል የት ነው የሚሄዱ? ለምን ቀጠሮ ይሰጡን? እኔ ስራዬን አስፈቅጄ መጣሁ። ለአንድ ቀን ተፈቀደልኝ። የአንድ ቀን ፍቃድ ተጠቀምኩት። እዚህ ስመጣ ጉዳዩ አያልቅ። ምንድንሽ ማድረግ ያለብን? ሰው ይበዛል፣ ይመዘገባል፣ ቀጠሮ ይሰጠናል። እና ባለቤቴ አርብ ነው የመጣችው። እና ሰው ስለሚበዛ እኔ ደግሞ ትላንት ነው የመጣሁት ከስራ አስፈቅጄ ማለት ነው። ስመጣ ያው የሰሩ እያለ መብራት ጠፋ። የአገልግሎት መጓተት ከወቅታዊ የልደት ምዝገባ ጋር ተያይዞ የተፈጠረ ነው የሚሉት የጽህፈት ቤቱ ኃላፊ አቶ ወርቁ ገበየው ተገልጋዮችን በፍጥነት ለማስተናገድ በምሽት ጭምር እየሰራ ነው ይላሉ። በተለይ ሰሞኑን ያው ከሁለት ሳምንት በላይ ሆኖና ከልደት ካርድ ጋር ተያይዞ በርካታ ህብረተሰብ ነው እየመጣ ያለው። እዚህ ጋር ተያይዞ ያው አንዳንድ የሚያነሷቸው ሩማኖች ሊኖሩ ይችላሉ። ግን ይሄን ለመቅረፍ እስከ ምሽት ድረስ እየሰራን ያለንበት ሁኔታ አለ። የልደት ሰርተፍኬት በህትመት መዘግየት ምክንያት በጊዜያዊ የምስክር ወረቀት እያስተናገዱ መሆኑን የገለጹት የጽህፈት ቤት ኃላፊው ህትመቱ እንዳለቀ ለደንበኞቹ ዋናውን ካርድ እንደሚሰጥና እስከዛውም ተገልጋዮች በትዕግስት እንዲጠባበቁ ጠይቀዋል። ብራና ሰላም ማተሚያ ድርጅት ነው እኛን ህትመት የሚያደርግልን ካርዱን እና እሱ ትንሽ እጥረት ስለገጠመ ምንድን ነው የምናደርገው? ሲስተም ላይ ከገባ በኋላ ህጻናት ኦልሬዲ ፕሮፋይላቸው ከገባ በኋላ ከዛ በኋላ ለመመዝገቢያ ለአንድ ጊዜ ብቻ የሚያገለግል የሚል ወረቀት ነው የምንሰጣቸው። ካርዱ ሲመጣ ግን ሙሉን የሚከፈላቸው ይሆናል፣ ይወስዳሉ ማለት ነው። መቼ ነው እሱ የሚሰጣቸው? እንዴት ነው ተመልሰው የሚያገኙት? አጠቃላይ ፕሮፋይላቸውን ይዘናል፣ ስልክ ቁጥር ይዘናል፣ ሙሉ ስም ይዘናል፣ ስልካቸውንም ይዘናል። እሱን ከያዝን በኋላ ምንድን ነው የምናደርገው? ካርዱ እንደመጣ እየደወል ካርዳችሁ መጥቷል እናውሰዱ እያል እንነግራቸዋለን ማለት ነው። የወረዳው አስተዳደር በተደጋጋሚ የሚከሰተውን የመብራት መቆራረጥ በጊዜያዊነት ለመፍታት ጄኔሬተር በመጠገን ወደ ስራ ለማስገባት እየሰራ መሆኑን የተናገሩት ደግሞ የወረዳ 3 አስተዳደር ዋና ስራ አስፈጻሚ ወይዘሮ መቤት ፍቃዱ ናቸው። መብራት መጥፋት አገልግሎቱን እያጓተተ ያለበት ሁኔታ አለ። እሱን ለመፍታት ጀኔሬተር የነበረም ጀኔሬተር አለ። እሱን እያሰራን ያለ ነው። ጥገና እየተደረገለት ነው። ሰርቪሱም እንዳልከው ትንሽ ጊዜ ወስዶብናል። ኦልሞስት አሁን ተጠናቋል። እሱን ባይዘው ይሄን ጊዜ ታሳቢ ተደርጎ ነው ጀኔሬተሩ እንዲሰራም እንትን ያደረግነው የነበረው ማለት ነው። ነገ ተነጎዳ ግን ተጠናቆ በስራ ላይ እንደሚውል ነው። በርካታ ተገልጋዮች የሚስተናገዱበት የወረዳውን አስተዳደር ለተገልጋይ ምቹ ለማድረግ በተለያዩ ጊዜ እድሳት እየተደረገ ቢሆንም ህንፃው ነባር መሆኑና አቀማመጡ ምቹ አለመሆን ጋር ተያይዞ ለአካል ጉዳተኞች ምቹ እንዳይሆን አድርጓል ያሉት ስራ አስፈጻሚዋ ችግሩን በጊዜያዊነት ለመፍታት መሬት ላይ እንዲስተናገዱ እየተደረገ ነው ብለዋል። ለአገልግሎት ምቹ ለማድረግ ግቢውንም ጭምር ጥረቶች ይደረጋሉ። ለአካል ጉዳተኞች መሰረት ያደረገ ምቹ የሆነ ሁኔታ ይዞ አይደለም የተሰራው። ሲቪል ምዝገባ ነዋሪዎች አገልግሎት እድሳት ላይ ነው ያለው። ስራና ክህሎት አሁን በቅርቡ ነው እድሳት የጨረሰው። ሌሎቹም ማለት ነው። ዋና ስራ አስፈጻሚ ጋር ነው በብዛት የሚመጣው። ዋና ስራ አስፈጻሚ ያው መሬት ላይ እንዲሆን ያደረግነው፣ ቤቶች ላይም በዚሁ ደረጃ ከዋና ስራ አስፈጻሚ ጋር መሬት ላይ እንዲሆን ያደረግንበት ሁኔታ አለ። በቅጥር ግቢው አገልግሎት ፈላጊው ወደሚፈልገው ተቋም ለመሄድ መረጃ ሰጪ ጠቋሚዎች አለመኖሩ ተገልጋዩ የሚፈልጉትን ጽህፈት ቤት ለማግኘት ሲቸገሩም ተመልክተናል።